ዝም ብዬ ሳይክ ማለት ነው ጸጉር አልተዋጠልኝም። አለማወቅ ማለት ምን እንደሆነ አልገባኝም ማለት ነው። እስቲ ወደ ኋላ አድርገውና ሳይ በጣም ነው የምታምረው። ግን ከሸክላና ከፒዛ መመገብ የምትወደው የቱን ነው? በየሰው ለጥሩ ወደለ የምትወደውን ጠራው። ግን ግለት ነው ወደው። ሸክላ ግን መብላት ጀመራችሁ የዛሬ ልጆች? ሸክላ እኮ ይጣፍጣል። ምን ይጣፍጣል? አፈር አይደል ሸክላ? ለጠራቀ ስጋው ነው ግን በጣም ይጣፍጣል።